ምንም ያስቆምና ያዘለ የሚችል ነገር ስለሌለ ወጣቶች ፈጣን ፈጣን ያደረጋችሁ ፎንት ገርምባላችሁ ያዘለ የሚያስችል ነገር የለም ፈጣን ፈጣን ያላችሁ ብዙውን ብታስቀምጡና ዛስባለን ይሄንን ከፈት ከፈት አድርጉት ታቦታቱን ላከበሩት ለአባቶቻችን ለካህናት ቦታውን ከፈት ከፈት አድርጉት ማሃሉን ክፈቱት እግዚአብሔርን አመስግኑ እስቲ ወንዶች በጨብጨባ ሴቶች በእልልታ እግዚአብሔርን እናመስግነው ለዚህ ያደረሰን አምላካችን እግዚአብሔርን ሁላችን እናመስግነው ስለማይነገረው ስጦታ አምላካችን እግዚአብሔር ክብር ምስጋና ይግባው ሰላም ባሉን ድና ክብር ይረዳን ያግዘን አባቶቻችን የቅዱሳን አምላክ እግዚአብሔር ክብር ምስጋና ይግባው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከዚህ ሰዓት ያደረሰን ያባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ። እነሆ በጉጉት በናፍቆት የምንጠብቃት ይቺ ዕለት አንድ ጊዜ ብቻ አክብረን አመት የምንጠብቃት የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል የ2013 እንግዲህ እንዳያችሁት እንደሰማችሁት አክብረን ወደ ማጠቃለያው ወደ ማገባደጃው ዕለት ደርሰናል። 10ን ከተራ ብለን 11ን ደግሞ ጥምቀተ ባህር ክርስቶስ የተጠመቀበት ነው ብለን አክብረን ዛሬ ደግሞ ጥር 12 ቃና ዘገሊላ ተብላ የመቤታችን የቅድስት ድንግል ማርያም የመጀመሪያውን የመልጃ ስራዋን የሰራችበትና የልጇ ደግሞ የመድኃኒታችን የኢየሱስ ክርስቶስ ተአምሩን መጀመሪያ ያሳየበት የገለጠበት የቃና ዘገሊላ በዚህ ዕለት ነው ይሄንን የምንናገርበት ነበር። የዛሬው ቀን ቅዱስ ሚካኤል ከሌሎቹ ታቦታት ተለይቶ ብቻውን እሱ ብቻ በያለበት የሚከብርበት ሁላችንም በቀረበን በመረጥ ነው የቅዱስ ሚካኤልን ታቦት የሸኘንበት ዕለት ነች። እንግዲህ እኔም ስመኘው በጣም ስናፍቀው የነበረ ለመጀመሪያ ጊዜ ዛሬ የሸኘሁትን ታቦት ወደ እናንተ ማን እንደሆነ አሳያችኋለሁኝ። በአዲስ አበባ ውስጥ ገናና ታሪካዊ ጥንታዊ የሆነ እጅግ በጣም ተወዳጅ ፈጥኖ ደራሽ ኃያል መልአክ አለ ቀዳማዊ የሆነ ያም ደግሞ የካ ደብረሳይል ቅዱስ ሚካኤል ነው። ለመጀመሪያ ጊዜ ነው ቃና ዘገሊላን በቅዱስ በየካ ቅዱስ ሚካኤል እኔም ታቦት ለመሸኘት እድል የገጠመኝ። የሚገርማችሁ ነገር የዛሬ አመት በ2012 ከወንድሜ ከታላቅ ወንድሜ በአገልግሎቱ ከመናውቀው ከመምህር ዘላለም ወንድሙ ጋር በስዊድን ስቶክሆልም ጥምቀትን እዛ ነበር ያከበርነው። ዘንድሮ ደግሞ የሚገርመው በዚሁ ቦታ ላይ ሁለታችንም እንዲሁ እሱ በስብከት በተለየ ጸጋው ሊያገለግል ቆሞ እኔም ደግሞ ለዝማሬ ሄጄ ስላገኘሁት ደስ ብሎኝ ሁለታችንም እንደ አምናው አምና ከኢትዮጵያ ውጭ ዘንድሮ ደግሞ በኢትዮጵያ በዚሁ ለማገልገል በቅቻለሁኝ። እንግዲህ የነበረውን ነገር ሁሉ የወጣቶቹ ትጋት ዝማሬ ያላቸውን ነገር የካህናቱ የሊቃውንቱ በሊቃነ ጳጳሳት ታጅቦ እንዴት እንደገባ ርግቦች ይለቀቃሉ። ዝማሬው ልዩ ነበር፣ መስተንግዶው ልዩ ነበረ። ሁሉ ነገሩ እጅግ በጣም ያማረ የተዋበ የህዝቡ ብዛት በጣም በጣም ለቁጥር የሚያዳግት እጅግ በጣም የሥነ ሥርዓቱ ጉዳይ እንደዚሁም የጸጥታ አስከባሪዎች ፌደራል ፖሊስ በሉት መከላከያ በሉት ሁሉም ስነ ስርዓቱን ጠብቆ ታቦታችን በሰላም እንዲገባ በዝማሬ ያለ ሁከት በሰላም በጸጥታ የቅዱስ ሚካኤል ታቦት ደስ በሚል ሁኔታ የየካው ማለቴ ነው በሌሎችም ቦታዎች እንደሁ ነው እስካሁን ድረስ ደስ በሚል ሁኔታ አልቋል። እንግዲህ ያንን ነው እኔ ወደ እናንተም ማደርስላችሁ ዝማሬዎቹን ርግቦቹን እንዴት እንደነበረ ስነ ስርዓቱ የህዝቡ ብዛት እንዴት እንደነበረ አጠር ያለች ቪዲዮ በሉሌ ቋንቋ ኢኒሼቲቭ ቻናል አሁን አስተላልፈላችኋለሁ። ከዚህ በፊት እንደገለጽኩላችሁ ሁለት ቻናል አለኝ።
አንደኛው ይሄ ነው ሉሌ ቋንቋ የነሽ ነው ቀደም ብሎ የነበረ ነው ሁለተኛው ለላይቭ ብቻ ያዘጋጀሁት ላይቭ የማስተላልፍበት በልጅ ስም የሰየምኩት ስነማርያም ሚዲያ ነው በስነማርያም ከዚሁ የዛሬውን በዓል ላይቭ ለማስተላለፍ ሞክሬያለሁ ነገር ግን በጥንቃቄና በጥራት ደግሞ ከላይቭ ይልቅ የተቀረጸ ደስ ስለሚል በጥራት የተቀረጸውን አሁን በሉሌ ቋንቋ የነሽ አስተላልፍላችኋለሁ ሁለቱንም ቻናሎች ሰብስክራይብ አድርጉ በሁለቱም የህይወትን ቃል ብቻ የምታገኙበት ቻናሎች ናቸው ሉሌ ቋንቋ የነሽ እንዲሁም ስነማርያም ሚዲያ ሁለቱንም ቤተሰብ ሁኑ ሌሎች ብዙ ነገሮች ያሰብኩት ያዘጋጀሁት ወደፊት ወደናንተ ማደርሰው አለኝ እግዚአብሔር አገራችንን ሰላም ያድርግልን በተለያየ ነገር የተጎዱትን የሞቱትን ወገኖቻችንን ቤተሰቦቻችንን እግዚአብሔር ለሞቱት ነፍስ ይማርልን ለተሰደዱት ከቤታቸው ለወጡት ደግሞ እግዚአብሔር ቸርነቱን አብዝቶላቸው ወደየቤታቸው ወደቀያቸው ከቤተሰቦቻቸው ጋር ሰብስቦ እግዚአብሔር ወደ ነበሩበት የሰላምና የፍቅር ኑሮ ይመለስልን አሁን ወደ ቪዲዮ ወስዳችኋለሁ ምን ያመለክታል ጥምቀተ ባህሩ የጎልጎታ መቃብር ምሳሌ ነው አምላካችን ኢየሱስ ክርስቶስ በጎልጎታ መቃብር በስጋ የተቀበረው ነው ያደረው 3 ቀንና 3 ሌሊት ከሶስት ቀንና ከሶስት ሌሊት በኋላ ወትልል አድርጎ በግነስቱኒ መቃብር ክፈቱኒ ሳይ በኃይሉና በስልጣኑ ተነስቷል ክብርስ ጋር አይገባው ተነስቷል ሶስት ጊዜ ድንቅ ጥልቅ ማለታችን ስንጠመቅ ክርስቶስ ሶስት ቀን ሶስት ሌሊት በጎልጎታ መቃብር አደረ ስንል አብረን ተቀበርንበት እንዴ ከዚያ በኋላ እንወጣለን ከሶስት ጊዜ በኋላ ምን ማለት ነው በሶስተኛው ቀን ወትልል አድርጎ ተነሳ እኛ ማለት ተነሳ ለዚህ ነው ጥምቀት የክርስቶስ Yeah.
Oh,
Yeah.
እሺ መስቀል ያዛችሁ ወደ ታች ወደ ግንብ ቦታ አልበቃ ብለ ታመጡ ይያሉ ነው ለታካ ሚካኤል ኦርቶዶክስ ተዋህዶ ቤተክርስቲያን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ተአምር በሚያደርግበት ጊዜ የወላዲተ አምላክ የቅድስት ድንግል ማርያም አማላጅነት እናትነት የተገለጠበት እንዲሁም ደግሞ እኛ ልጆቿ የሚላቸውን ስሙ የሚለውን ቃል የሰማንበት እለት ስለሆነ ልጇም ነው የወደለውን ይሞላበት እለት ስለሆነ በህይወታችን ውስጥ የወደለውን ነገር ሁሉ ይሞላልን ደስ ይበላችሁ ከዓለም የወደለውን ሰላም ከዓለም የወደለውን ፍቅር ከዓለም የወደለውን መተሳሰብ እግዚአብሔር አምላካችን ወዶች ማስፈትን ተገኝቶ እንደሞላ አሁን በህይወታችን የጎደለውን ነገር ሁሉ በሀገራችን ይሙላልን ቅዱስ ፈቃዱም ይሁንልን በተለይ ወጣት ልጆቻችን በእናንተ እጅግ እንኮራለን ደስታችንም ወደር የለው ቤተክርስቲያን ተተኪ ልጆች በማግኘቷ እግዚአብሔርን ወጣቶች አድሮ ክብሩን በመግለጹ ደስ ይበላችሁ ወጣትነት ዘመነ በጉዝና ወራት እግዚአብሔርን አስብ የሚለውን ቃል በተግባር ያየንበት ወቅት በመሆኑ ወጣቶች እጅግ ደስ ሊላችሁ ይገባል እግዚአብሔር በእናንተ ውስጥ ሆኖ በእናንተ አድሮ ድንቅ ስራውን የሰራበትን እለት በዚህ የምስጋና ቀን ሁላችንም ተሰብስበን እግዚአብሔርን በማመስገናችን ደስ ይበላችሁ አሁን የቆምንበት ቦታ ምራፈ ቅዱስ ሚካኤል በሚል በጾ ቅዱስ አባታችን አቡነ ማቲያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም የዘመን ብረት ተክለ ሃይማኖት መሰየማቸው የሚታወስ ነው የመራፈ ቅዱስ ሚካኤል ወጣት ልጆቻችን እንዲህ አድርጋችሁ መንገዱን ሁሉ አጽድታችሁ አካባቢውን አስውባችሁ ለእግዚአብሔር ክብር ይሄ ወንዶአል ብላችሁ ለጉልበታችሁ ሳሳሱ ያለምንም ድካም እንዲህ አይነት አገልግሎት በማበርከታችሁ እግዚአብሔር ይባርካችሁ እንዲሁም እንደ ወጣቶች ሁሉ የፌደራል ፖሊስ የአዲስ አበባ ፖሊስ ኮሚሽን ጸጥታውን በማስከበር ከወጣቶቹ ጋር በመሆን ይሄ በዓል ሰላማዊ በሆነ መንገድ እንዲከበር በማድረጋችሁ እግዚአብሔር ክብር ይስጣችሁ እንዲሁም የካ ክፍለ ከተማ ፖሊስ ኮሚሽን የ
ፖሊስ መምሪያ ላደረጋችሁት ሰላም በጸጥታ ባሉ እንዲከበር ተወጣጥቶ ጋር ሆናችሁ ሰላሙን በማስከበራችሁ ምስጋናችን የላቀ ነው። ታሊቃውን ትኮን ባለመለት የካደብረ ሳይል ቅዱስ ሚካኤል ሰነት ትምህርት ቤት ወጣቶች ያለ ድካም በምስጋና ከመጀመሪያው ጀምሮ ስታሁን ማለት ያልተለያችሁ ዘማሪያን ልጆቻችን ለእናንተም እግዚአብሔር አምላክ ክብር ይስጣችሁ። መላከ ሰላም ሰነት ትምህርት ቤት ትጋታችሁ ድካማችሁና ልፋታችሁ እግዚአብሔር ዘንድ ደርሷልና ደስ ይበላችሁ። በመጨረሻ የተወደዳችሁ ወጣት ልጆቻችን የዚህ ባህል ተሳታፊዎች በእንዲህ አይነት ሁኔታ እግዚአብሔርን ክብር ለመግለጽ ቁጥሩን ለመቁጠር በሚያዳግት ሁኔታ የተገኛችሁ ምእመናንና ምእመናት የእናንተ ምስጋና ለመላው ዓለም ስለሆነ መላው ዓለምን ወክላችሁ እግዚአብሔር እንዲመሰገን የእግዚአብሔር ክብሩ እንዲገለጥ በማድረጋችሁ ምስጋናችን የላቀ ነው ደስ ይበላችሁ። እንዲህ አይነቱን የደስታ ቀን የእግዚአብሔርን ክብር ለመግለጽ እንዲህ በብዙ ቁጥር የሚወጣ ህዝብ የኢትዮጵያ ህዝብ ብቻ ነው። እግዚአብሔር ክብሩን በኢትዮጵያውያን አሳድሯልና ደስ ይበላችሁ። ወጣት ልጆቻችን ከምንም በላይ በሰላም ባሉ እንዲጠናቀቅ እንዲሁም ደግሞ በዚህ በወጣትነት ዘመናችሁ ለእግዚአብሔር ራሳችሁን በማስገዛታችሁ ለሀገር ኩራት ናችሁ ለዓለምም ኩራት ናችሁ እግዚአብሔር ይባርካችሁ። እንግዲህ በዓሉ እጅግ በደመቀ ሁኔታ ወደ ማደሪያው የቃል ኪዳኑ ታቦት እየደረሰ ስለሆነ በሰላም ወደ ማደሪያው ደርሰንም የመጨረሻ ሜዳን እስክደረግ ድረስ ሁላችሁም በሰላም በፍቅር በእልልታ በዝማሬ የቃል ኪዳኑን ታቦት ተብትበን ወደ ቦታው እንድናደርስ አደራ እያልኩ እያሳሰብ እግዚአብሔር አምላካችን ይህንን ክብር ስለሰጠን እናመሰግነዋለን እናከብረዋለን። ቅዱስ አምላክ ሆይ እናመሰግናለን እናከብራለን እንገዛልሃለን። ከሊቀ መላእክት ከቅዱስ ሚካኤል በረከት ረድኤት ስላደልከን እናመሰግናለን። ከመቤታችን ከንጽሕተ ንጹሓን ከቅድስተ ቅዱሳን ድንግል ማርያም ከእናታችን በረከት ረድኤት አማላጅነት ስላደልከን እናመሰግናለን። ቅዱስ አምላክ ሆይ ሀገራችን ኢትዮጵያን በቸርነት በምሕረት አስባት። ወጣት ልጆቻችን ለታላቁም ነገር አብቃልን። ህፃናትን አሳድግልን። የታመሙትን በቸርነት ፈውስልን። ለዓለምም ምሕረትን ሰላምን ፍቅርን አንድነትን ስጥልን። ቅዱስ አምላክ ሃይማኖታችንን ጠብቅ። አገራችን ኢትዮጵያን በደስታ በፍቅር በሰላም ጠብቅልን። አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ከማሁ
በእንተ እግዝእትነ ማርያም ማረነ ክርስቶስ ንስሐን የምትቀበል ጌታ ኢየሱስ ክርስቶስ ሆይ የኔንና የሕዝቡን ኃጢአት ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአታችንን ይቅር በለን። ይሄንን ከፈት ከፈት አድርጉት ታቦታቱን ላከበሩት ለአባቶቻችን ለካህናት ቦታውን ከፈት ከፈት አድርጉት ማሉን ክፈቱት እግዚአብሔርን አመስግኑ እስቲ ወንዶች በጨብጨባ ሴቶች በእልልታ እግዚአብሔርን እናመስግነው ለዚህ ያደረሰን አምላካችን እግዚአብሔርን ሁላችን እናመስግነው ስለማይነገረው ስጦታ አምላካችን እግዚአብሔር ክብር ምስጋና ይግባው ሰላም ባሉን ድና ክብር ይረዳን ያግዘን አባቶቻችን የቅዱሳን አምላክ እግዚአብሔር ክብር ምስጋና ይግባው እስቲ በደንብ አድርጋችሁ አመስግኑ አጨብጭቡ ለልመዱ እልልታን የሚያውቅ ምስጋና ነው ይላል ለእግዚአብሔር እልልታ ለእግዚአብሔር ምስጋና እናቅርብ ወደ ዝማሬ እንቀጥላለን መሀል መሀሉን ክፍት አድርጉ ስርዓቱ በዚሁ መልክ ተጠብቆ ይቀጥላል ዝማሬ ይቀጥላል እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን Yeah.